እንዴት አደራችሁ እንኳን ለመቶ ሀያ ስድስተኛው የአድዋ ድል በአል አደረሰን ክብርት ፕሬዚዳንት ሳለወርቅ ዘውዴ የኢትዮጵያ ፌዴራል ዴሞክራቲክ ሪፐብሊክ ፕሬዚዳንት ክቡር አቶ ዣንጥላል አባይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ክቡር አቶ አብሎ አብዲ የኦሮሚያ ክልላዊ መንግስት ምክትል ፕሬዚዳንት ክብርት ወይዘሮ ወርቅነሽ ክብርት ወይዘሮ ዶክተር ሂሩት ካሳው እዚህ በዛሬው ቀን የተገኛችሁት ኢትዮጵያውያኖች በሙሉ በድጋሜ በጥንታዊ ጀግኖች አርበኞች ማህበር ስም እንኳን ለመቶ 26ድስተኛው ዓመት አደረሳችሁ የጥንታዊ ጀግኖች አረበኞች ማህበር እንደምታቁት ዛሬ ያለንበት ቦታ እንድንደርስ ያደረገው ከአባቶቻችን ከእናቶቻችን በአድዋ ድል ላይ ባደረጉት ከፍተኛ አስተዋጽኦ ከፍተኛ ትግል እና መሰዋት ደማቸውን አፍስሰው አጥንታቸውን ከስክሰው በአውሮፓ ላይ ትልቁ የነበረውን የጣሊያንን መንግስት ያንበረከኩትን ምሳሌ ይዘን ነው የኢትዮጵያ ህዝብ ይህንን ድል በትንሹና በቀላሉ ማየት አይገባውም የዛሬ መቶ ሀያ ስድስት ዓመት መቶ ሺህ የሚሆኑ ኢትዮጵያውያኖች ከወላይታ ከቤንሸንጉል ከሶማሊያ ከኦሮሚያ ከአማራ ከመላው ኢትዮጵያ ተነስተው ወረይሉ ላይ እንገናኝ ሲሉ አጼ ምንሊክ በመጀመሪያ ያሉት አመላችሁን በጉያችሁ አድርጉ ነው ያሉት አመላችሁን በጉያችሁ አድርጉ በማለታቸው በቋንቋ የማይግባቡ በኢትዮጵያዊነታቸው ግን የሚኮሩ አንድ ላይ በመሆን ያንን መንገድ በሚሄዱበት ጊዜ እየተሳሳቁ እየተዛዘኑ እየተደጋገፉ ነው ሄዱት ዛሬ ፈረሰኞች ያየናቸው እኔም እንዳቅሜ ፈረሰኛ ነበርኩ የጎጃሙን የጎንደሬውንም ፈረሰኞች የኦሮሚያውን ፈረሰኞች ሳይ ሁሉም አንድ ናቸው አድዋን በአንድነት የማሸነፍ ምልክቱ የእኛ የአንድ መሆን ነው መቶ ሺህ ሰው በዘመተበት ጊዜ 2ሺህ ሰው አልከዋል ሰባት ሺህ የጣሊያን ጦር ከኢትዮጵያ አንድም አልተማረከም አንድም አልተማረከም ይሄንን የጀግንነት ማንነት ይዘን በኮሪያን በተደረገው ጦርነት እንኳን መማረክ ይቅርና የወደቁት ወንድሞቻችን አስከሬን ወይም ሬሳ ከጦርነቱ ሜዳ ውስጥ እየገባን የኢትዮጵያ ክብር ዘበኞች አብጡተውት የሬሳ ምርኮኛ እንኳን አልነበረንም ይሄ ከአባቶቻችን ከአያቶቻችን የተማርነው ነው የኢትዮጵያን ጀግንነት የጥንታዊ ጀግኖች አርበኞች ማህበር ደጋግመን ደጋግመን የምንናገረው በጦርና በጠመንጃ በመድፍና በመትረየስ ብቻ መሆን የለበትም አገራችን እንድትፈርስ እንድትወጥቅ እንድንበረከክ ይፈለጋል ከመላው ጥቁር ህዝብ በሙሉ አንድነቱን አሳይቶ ለዓለም ህዝብ የአፍሪካን ታሪክ ከኢትዮጵያ ጋር አክሎ በወርቅ ያጻፈው የእናንተ አያቶች አባቶች እናቶች ናቸው ይሄ ነው የእኛ ትልቅነት ጦርነቱን ማሸነፍ ብቻ ሳይሆን በአንድነት በፍቅር ባአብረነት ስለምንኖር ስለምንጓዝ ነው የሁለተኛውም የጣሊያን ጦር ኢትዮጵያ ውስጥ በመጣበት ጊዜ የኢትዮጵያ ጀግኖች አባቶቻችን እናቶቻችን አምስት ዓመት ሙሉ በየተራራው በየሸንተረሩ በየጉድጓዱ ከግንጥና ከእባብ ጋር እያደሩ ሲጠማቸው የፈረሳቸውን ሽንት እየጠጡ ነው እዚህ እኛን ያደረሱ ይህ መስዋዕትነት ቀላል አይደለም ይህንን መስዋዕትነት ያለው አሁኑ አዲሱ ህብረተሰብ አዲሱ ህዝብ ካልጠበቀው የዛሬ አንድ አመት ኢትዮጵያ ላይ የተሞኮረው በረከክ የተፈለገው ይመጣል ሰላማችንና አንድነታችንን ማስከበርና ማክበር መቻል አለብን ጣሊያኖች በሮማ በነፕልስ ያድዋድል ህብረተሰቡ ህዝቡ ሲሰማው የሚኒሊክን ፎቶግራፍ በትልቁ አድርጎ በዚህ በኩል የጣይቱን አድርጎ ቪቫ ምን ቪቫ ጣይቱ ብሎ ከአፍሪካ ውጡ ብሎ ህዝቡ የተናገረበት ቀን ነው ህዝቡ መሪ አለው ህግ ለማስከበር በተደረገበት ውሎ የመከላከያችን ዋና ኃላፊ ጠቅላይ ሚኒስትራችን ዶክተር አብይ መርተውት ዛሬ እኛ እዚህ ቆመን ያዷን ባል እናከብራለን መስዋዕትነት ቀላል ነገር አይደለም እኛ ኢትዮጵያውያኖች ዛሬ ልጆቻችንን በየትምህርት ቤቱ ያሉትን በደንብ አርገን ካላስተማርንና ማንነታቸውን ታሪካቸውን እንዲያቁት እያደረግን ካልሄድን የጠላቶቻችን መሰለቂያ መጫዋቻ ነው የምንሆነው የኢትዮጵያ ህዝብ ክሩ ህዝብ ነው አዎ ኪሱ ባዶ ነው መንፈሱ ግን ጠንካራ ይሄንን ነው ሁልጊዜ ጊዜ ማሰብ ያለብን ይሄንን የማናረግ አገራችንን ወደኋላ እናስቀራታለን ከኋላዬ ዶክተር አደጋውያሉ አሉ እንዴት አድርገው ነው ልጃቸውን ያሳደጉት ብዬ ቁጭ ብዬ ሳስበው በአሜሪካን ሀገር ሲንንን አልጂዜራን ቢቢሲን ሁሉንም ገትራ የያዘች የእሳቸው ልጅ ነች የልጅን የማሳደግ የአገር ፍቅር እንዲኖራት ማድረግ ኢትዮጵያዊነቷን የገዛ የተወለደችበት አገር ኢትዮጵያ ላይ የተወሰኑት ሲሸፍቱ አይሆንም ብላ የተነሳች አንበሴት ነች ይሄ ቀላል አይደለም ይሄንን ነው ልጆቻችንን ማስተማር ያለብን ስነ ምግባር ግብረ ገብ ያልተማረ ያልተሳተፈ ማንኛውም አዲሱ ወጣት ለወደፊቷ ኢትዮጵያ መከራ ነው የሚሆነው ስለዚህ ነገሬን እማቆመው እባካችሁ ልጆቻችሁን የትላንትናውን ታሪክ አስተምሩ የትላንትናውን ታሪክ የሚያውቁ ተማሪዎች ዛሬ ላይ ቆመ የወደፊቷን ኢትዮጵያ አሁን ካለበት የበለጠ ያረጋታል አመሰግናቸው